እንጀራ ያጣ ሰው ስጋ ይመኝም እስካሁን አትጠቀሚ አረ ወይ ታግንጆ ወይ ታግንጆ አሃ እንደናችሁ ተመልካቾቻችን ዛሬ ያለ ነው ከአዲስ አበባ ከ600 ኪሎ ሜትር በላይ ርቀት ሰሜን ወሎ ሃሙሲት ፍላቂት የምትባል አካባቢ ነው ያው ዛሬ ይሁዳ ለይት ያለ ቦታ ላይ መጣ ነው የሚገርም ካይምሮ በላይ የሆነ ታሪክ ነው ዛሬ ደግሞ ይዘንላችሁ የመጣ ነው ለበረከት ለመልካም መንፈስ ራሳችሁን ያዘጋጃችሁ ተከተሉ አዝላው የመጣች ነው ልጅዋን የኔ እናት እንዴት ነሽ ደህና ነሽ ሰላም ነሽ በከተሜው እንደዚህ ነው ልጅ ደህና ነሽ እንደምን ነሽ እግዚአብሔር ይመስገን ማን ይባላል ስምሽ አልማዝ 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 ወርቁ ልጅሽስ ሰላምላክ ሰላምላክ ደስ የሚል ስም ነው አይዲያ ነበር አይ ግዴለም አሁንም ሰላምላክ ምንም አይሆንም አዎ አጥ ስሙም እኮ ያለ ምክንያት አልወጣም አዎ እኔ ጋር መቼም ከረመ ብዬ ሰላምላክ አልኩት እንግዲህ አሁን ስንት አመቱ ነው ነሐሴ 28 8 አመቱ ጨርሶ 9ኛው ከብ እሱ ብቻ ነው ልጅሽ ልጅም አሉኝ ስንት ሁለ አንድ ሴት ይሄ ጋር ሁለት ወንድ አራት ልጅ አንድ ልጅ ሶስት ልጅ ኑሮስ ብቻሽን ነሽ ወይስ ባለቤትሽ አለ ብቻዬን ብቻሽንም ታሳድጊያቸው ባለቤትሽስ የዚያችኛይቱ ሞቷል ያንደኛይቱ እሺ የዚህ ነበር እንደው አንተም መቼም ማመድር በታ ያልሆነም ነው እንጂ የለም እሱ ማያገር ሌላ ሀገር ሄዶ ዝም ወሻቀል ብሎ ሆዶ በዚያው ነው አሁን አለ ይባል በዛው ቀረ እና ብቻዬን ነው አሁን ያለሁት ቤትሽ ሩቅ ነው? አይዋ እሱ ድረስ ነው። እናት እንግዲህ ነው። ያንቺ ቤትሽ እቺ ነች? አሃ ውስጧ ቤት ነው የሚገባው። በዚች። አይ ምን ይሄ ያቤት? አዎ ቆርቆሮ ነው። አይ ቢሆንም ቤት ዞሮ መግቢያ ቤት ነው። አዎ በሩ አረቆች እንደ መጣ እዚህ ጋር ነው። ማርዬ ማርዋ ማሩ አይናገር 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 ምንም ቃል አሆ እማ አይልሽም አይል መንቀሳቀስ ጀምሯል አሁን አይንቀሳቀስ አቁም ይላሳይ አይቆም አይቆም ይሄው ይሄ ነው እንግዲህ በቃ አይ ታይ ይቀፍ ቁጭም አይልም አይቆም ዝምቦትኝት ስንት አመቱ ነው ያልሽኛው ናሴ 28 8 አመቱን ጨርሶ 9ኛው በቃ 9ኛው ወለው አመስከረም ወዲ 9ኛ ሶ አይናገርም በራሱ መቆም አልቻለም እስካሁን አይችልም በራሱ ማይበላም አይበላም እኔን የማጎርስ አይበላም ያኝካል ብዙም አያኝክም እንጀራውን ቀጥን አርኬ ፍትፍት አርኬ ያንን እንደው መቸም ቀጥን ሲለት ነው የሚገባው አይደለ እንደዚህ አሁን ይሄ ቤት የራስሽ ነው እቺ የራስሽ ነው ያንቺ ነው አሁን እንግዲህ ወጥተሽ ሰርተሽ ለልጆቹ የሚበላም ገንዘብ ለማምጣት እንዴት ነው የምታረጊው? እንዴት አረጋለሁ አሁንማ? ፊት ያው እንትን ያው ነበር የቀን ስራ ምናምን ሰራ ነበር። እሺ። አሁን ግን ደሞ እናኞች ተማሪ ስለሆኑ ደሞ ትምህርት ቤትም ከብዳን ለማስቀረት ተው የኑሮን ነገር ማረም ታውቃለህ። እንዴ ሞኖ ግን ትስቂያለሽ? እንዴ ለርክ እግዚአብሔር ፈንታ ነውና። የኑሮው ነገር ማርያም ታውቃለች ትልቅ አባባል ነው ምን ማለትሽ ነው ከቤት ውስጥ ብዙ ችግር አለ ሰርተው ሀመጡ አሁን ይሄ ይበላል ሲበላ ግን ማበላው ብዙ ጊዜ ደሞ አጣለሁ አዎ ማበላው አጣለሁ ለዚያ ነው ማርያም ታውቃለች ችግሬን በችግሬ ይተዋጋው ማለት ነው አሁን እንግዲህ ብዙ ጊዜ ባይዘዌ አንቺ ብቻ ያንቺ ልጅ ብቻ እንደዚህ ሆነ ይመስልሻል ስታስቢ ወይስ ብዙ ሰው እንደዚህ አይነት ልጅ አለ ብዙ ሰው አለ አንድ አሁን በገጠር ነው እንጂ አንድ አለ ማውቆ ማለት ነው መታጭ እሺ ያም እንደ ሆኖ እሺ እዚህ ውስጥ ደግሞ ያንድ መምር ላይ አለ እህ ያንድ ስላም ላይ አለ ማለትም አሉ ስለዚህ በሽታው ሃይማኖትም አይለይም እስላምም ክርስቲያንም ምንም ገጠርም ከተማም አይልም ማለት ነው እዚህ ለምንድን ነው እንደዚህ ሆኖ ብለሽ አሰብሽ ወይስ ምን አሉሽ ሐኪም ቤት ሄድሻል እጃለው ምንም አናውቀውም ነው ያለው አንቺ ለምን ይመስልሻል እንዴ? እኔ ምን አውቅ መቻውኩት አልገመትሽ? አዎ ምንም አልተረጠርሽ? አልተረጠርኩ። አይ አልተረጠረ ተመነጠረ። አልተረጠርኩ ለምን መሰለ?
ከዚህ ከምናሳልፈው በሽታ ምናምን ከሱ ይሆናል ብዬ ስንቴ ደሙን አስመረመርኩት። እሺ ግን የለውም ንጹህ ነው አለኝ። ምን እቺ ምናምን ማለት ነው መስሎሽ? እሺ ከዚያ ነው ብዬ ለፍቼ ነበር ግን አልደለም። ነፃ ነው? ነፃ። ከባዱ ነገር ምንድነው እንዲህ አይነት ልጅ ይዘሽ መቀመጥሽ? ሚከብድሽ ሚያስቸግርሽ ምን ምንድነው? አውለ ሰርቼ አልበላም ጥየው እንዳልወጣ ሞቶ ያገኘሁት እንደውላለሁ ሰርች እንዳልመጣ ማለት ነው። ሀቤ ቁጭ ስል ደግሞ ይርበና ወዴ ስለማይጨክን አልሄድም ስራ አልሰራ። ታዲያ ምንድን ነው የሚበላውስ የሚጠጣውስ? እንግዲህ እዚያ ላይ ያለ ችግር እንግዲህ ይበላን። ያው ምንም አሁ ገፋፍቼ መቼም ይበላል። ገፋፍቼ ያው እንትን ብያው እጅ በእጅ እንዲያርግ ያጉርሻ እኮ። ከየት ይመጣል? ለአንቺስ ለሌሎቹ ልጆችስ ከየት ይመጣል? ደግሞ ወይት ይደረሳል ከየት ይመጣል? እንዴት ነው ታዲያ የኖርሽ ያለሽ? ምን እኖራለሁ ዝም ብዬ ቁጭ ነው እንጂ። በጣም ጨንቆሽ ያውቃል? አሃ የሚያወያይኝ አጥቼው እንጂ እንደሚያወያይኝማ አሁን ይሄን ማጓያትም እኮ አንድ ተስፋ ነው። እስካሁን ድረስ ግን እኔ ችግሬን የሚረዳ ልጅ ስለሌለ በቃ አገሬ ጎረቤት ምናምን የሚያወራሽ የለም ቁጭ ብሎ የሚሰማሽ? ጎረቤት ቢሰማ ምን ጎረቤት ስለ ችግር የራሱን ችግር ያወራን እንጂ እኔን ችግር ምን ሆይ ረዳድ ይያል። አንኛ ደግሞ እኔ ቤተሰብ የሩቅ ስለሆነ ዘመዶች አካባቢሽ የሉ? የሉም። ታወሪው ታጫለሽ ማለት ነው። ምን ይሰማሻል? ነው ጭንቅ ብሎሽ የምታወሪው ሰው ስታጭ? ምን ይሰማኛል? ዝም ነው እንጂ ችግሬንም ባወጋ አዳች ማያልፍላት ነው እንዲያምበኛን ዝም ብዬ እኔ ራሴ እንደም ስላለቅሳለሁ እንደም ስልስቃለሁ በቃ። በጣም የተሳቀቅሽበት ቀን አለ የምታስታውሽ? አዎ አሁን ይሄ ባዶ ቤቱ ነው ያየው ፊት ትንሽ ያጠረቀምኩትን ገንዘብ እንትን እቃ ምናምን ሽጬ ጨርሼ ነው። እሺ ያችን እየሸጥኩ አነገ ዛሬ መሞት የሚለው ነበር። አሁን በኋላ ግን እንግዲህ እሱ ያውቃል እንጂ ጌታ ልጁን እንደዚህ አድርጎ የሰጠኝ አምላክ ያውቃል አይደል? ልክ ነሽ። በጣም የደነገጥሽበት ቀን አለ? አሀ ሁልጊዜ ነው እንጂ። ሁሌ ትደነግጫለሽ? ምን አድርጌ ነው ምን ፈጥሬ ነው እስከ መቼ ድረስ ነው በቃ ላል? አዎ አይደል? እሱ ነው ደግሞ እስከ መቼ ድረስ ነው የሚለው ሀሳብ ደግሞ ከባድ ነው። አዎ እስከ መቼ ነው? አንተ እኮ አንድ ጉልበት ከነ እኮ አንጠፍጥፈ ድህነት ምንም እኮ አይጎዳም። ድህነት ጉልበት እስካለ ድረስ በሽተኛ ነው እንጂ ጤነኛ ሰው ሰርቶ ይበላል። ግን አሁን ዛሬ ቤት ሰርች እስተምቼ ድረስ ነው እንደዚህ ብለና ምናምን እንዳለ ምንም ገብ እንዴ አስል ቤተ ክርስቲያን እጄ እንዶ ወይ ብትወሽድልኝ ላለው ደሞ አው እንዶ ለኔ ያላልከው ብትወሽድው ላለው ብዬ ቤተ ክርስቲያን አልከ ሸንጅ ምመለስ እኔ ለሰው አላወራ። የእውነት ነው ግን የውሸት ነው እንጂ አሁን ብትወስድልኝ ምትዩ የውሸት ነው እንጂ ሰደው ቢልሽ ምን ትያለሽ? ዛሬ መጥቶ አረ ጌታ ዛሬ መጥቶ በይ እንግዲህ ጸሎትሽን ሰምቻለሁ ለወስደው ነው ቢል ምን ትያለሽ? አረ ደሞ እንዳብዬ መስቻ አዚያች ደሞ አስተኝቸው ደሞ እየተሰረገው አረደ ላዱ ደሞ አንጀትሽ ይላወሳል። ብዙ ሞት ስላጠቃኝ። አዎ እንዴት ልጆች እየሞቱ ብዙ ሞተውብኝ። አረተ ስንት? አረ አንድ 3 ሞተው አንድ ለዚህ ሁድሜ ማለት። አዎ ባለቤትሽ ሞቷል። ፍርሃትሽ ምንድነው? አሁን ላይ ስታስቢ የሚያስፈራሽ ነገር አለ? ስፍራት ስትለኝበት ስታስቢው አንዳንዴ ፍርት የሚያደርግሽ ነገር አለ? ምፈራው በቃ እንደዚህ ብሎ ይሄ ልጅ እኔንስ ምን ላበላቸው ነው ይሄንስ ምን ላበላው ነው ነው ጭንቀትሽ? አዎ ጭንቀት እሱ ጭንቀት ነው። ፍርሃት ግን ለምሳሌ አንዳንድ ሰው ምን ይፈራል? እቲ እናቴ እኮ አንድ ነገር ብትሆንብኝ ብሎ የሚፈራ ሰው አለ። እንዲህ ነገር ቢሆን እኮ ብሎ የሚፈራ አለ። እንዲህ ቢሆን ብለሽ የምትፈሪው ነገር አለ እንጂ እንደው ቢሞትብኝ ካልሆነ በቀር ምፈራው እንዲያስ ለምናለሁ እንዲያስ ደግሞ የሞተብኝ እንደው ይሁን ምፈራው ያን ነው እንጂ ነው ሌላ ፍራትማ። እንግዲህ ሰዓት ብሎ አድራችሁ ታውቃላችሁ? አሁን አልበላንም ብሎ እውነት አይመስልም። እንግዲህ እንዴት ይደረጋል? ወይ ይደረሳል? አሁን አልበላንም ማለት ዛሬ አልበላችሁ? ዛሬማ ባማዱ ይመቸው ቡና ጠጥቻለሁ። ቡና እንጂ ምግብ አላገኘሽ? አረ ወይ እናንተ ጸሎትሽ ምንድን ነው? ምን ብለሽ ነው የምትጸልይው? ወደ ፈጣሪ እንደ ሰው አድርገኝ ወይ አድንልኝ፣ እንደ ሰው አድርገኝ ነው እኔ የምለው። ምን ማለት ነው እንደ ሰው አድርገኝማ? ወይ ሀዳ ነው እንደ ሰው ሆና ደው ሰርች፣ አላዳ ነው ግን ያው መቆላመን ብቻ ነው ለ እኔም ልጄን ዘግቼው አላት
እንዴ እየሰርች በዚህ እየሰርተሽ አመጭሙ 9ኛ እንግሊዝ 9 አመት ይሆኑ አይደል ምን ይሆናል ምናም ይችላል እግዚአብሔር ይመስገን ደና እግዚአብሔር ይመስገን እግዚአብሔር ይመስገን ደና አላችሁ እግዚአብሔር ይመስገን እንዴት ናችሁ አዎ አሞታ አዎ ይሁልሽ እንዴ ወና ይቀርነች አይነገር አቁም ጎረቤቶች ማለት ነው አቁም አዎ ስለሱ ጉዳይ ለምን ትደብቂያለሽ አንድ ብዙ ጊዜ ከዚህ ቀበሌ ላይ ሄጀ እና እንደው የተወሰነ እርዱኝ ራብም አይሞትብኝ ስል ማለት ነው አንቺ መጥተሽ መለመኝ አረክሽው አሉ ቀበሌው ማለት ነው ቀበሌው ራሱ ስካሁን 9 አመት ሲሆን መጥቶ አይቶ ታውቃለህ ቀበሌው ስለ መጨረሻ ላይ ግን እጨስ ጠይቆ መለመኝ አረክሽው አዚያ ደግሞ አስተዳደር ሲጭጭ ምናምን ስለ ሰው ደግሞ አስተዳደር አረክ አስተዳደር ደግሞ ሰር ደግሞ አዙሮ ለዚያ ሰው ይደውልለታል የሆነት እሷስ ለማይናት እኔም እዚህ ወዲህ ለሰው ማላወራ ለምን ማላወራም ለፈጣሪ ብቻ ለጧት ተነስተ ቤተክርስቲያን ማታ ተነስተ ቤተክርስቲያን በቃ መለመኛ አርክሽ ሲል ሞራልሽ እንነካው አዎ እኔ ሙጫግዙኝ ዘግቸው በህድ ይሞትብኛል በርግጥ ጉልበት ይያለው ግን ዘግቸው በህድ ይሞትብኛልና ስጡኝ እኔ ልጅን ዘግቻለ ድምናን ስል መለመኛ አርክሽ አለ አሁን አንቺ እንግዲህ የኔ እናት ነኝ መለመኛ አርክሽ ካለኝ እንግዲህ ምን አለ ስጋትሽስ ምንድን ነው? የሆነ በቃ ወይ እንደብዬ ነው ምኖረው የሚለው ብቻ ነው ስጋቴ እንጂ ሀይ ብቻዬን ቁጭ ብዬ ምን ይመጣብኛል አይደንቀኝም። ቤቷ አንቺ ነች እንጂ ይሁን እንዴት እንደሚያደርግ አሁን አንቺ እዚህ ቤት ሁለት ሌላ ልጆች አሉሽ እሱ አለ ቤት ኪራይ በወር የለብሽም ይሄ የወር ግን ወጫችሁ ቀለባችሁ የምግብ የመጠጥ የትምህርት ቤት የወር ወጫችሁ ስንት ብር ነው? ለምሳሌ አሁን ድሮ ጤፍ በጣሳ 3 ብር እንገዛለን የዚያዎች ዛሬ ግን 50 ብር ነው አንድ ጣሳ ጤፍ 50 ብር ነው 50 ብር እሺ 50 ብር ነው እሺ በዚያን ሰዓት አሁን 10 ጣሳ ጤፍ ስንት ይሆናል 30 ብር አሁን 500 ብር 500 ብር እሺ ያመጣ ደግሞ ለወር አይሆንም እሺ እዚያ ላይ ወጥ ደግሞ ጓያ የሚባል የማታውቁም እንጂ እሱ ደግሞ አሁን 45 ብር ነው እሺ በዚያ ጣሳ ማለት ጓጃ ነው የምትበሉት? አዎ። እሺ ለዚያውም እያጣነ ነው። እሺ አንድ ጥሩ ኑሮ ያላት እዚህ አካባቢ የምትኖር የሶስት ልጆች እናት በወር ስንት ብር ይበቃታል? በአሁን ሰዓት በግምት እቅደፈ ያማ ዛሬ 3000 ብር ጨርሰን መጣና 4000 ብር ጨርሰን መጣና ነው የሚሉት አይደል? አዎ እንግዲህ ነው ያገዘው 3000 ብር በወር ብታገኝ ይበቃሻል? ታዲያ እቺን አገኘውማ ዝሮ እንደ ሰዎች ስጋ ባልበላሽ እንትን ቃሪያን ከተፈርጂ እንጀራ ያጣ ሰው ስጋ ይመኝም እንጀራን ካገኘው ግን እንጀራን ያችን በቃሪያ ፈርጥጬ በርጬ አጥራለሁ። እሺ የባንክ አካውንት አለሽ? ባንክ ቡክ አለሽ? ኢትዮጵያ ንግድ ባንክ ልትገኝ እስካሁን አትጠቀሚ? አሃ ወይ ታግንቸው። እሺ ፎቶ አለሽ? ፎቶ ይኖረኝ እንደሆነ ስልክስ አለሽ? ይሄ ቁጥር አለሽ ስልክ? አውጣው። አዎ ደሞ ትስቂያለሽ። መታመሰግኝበት ምክንያት አለ? እግዚአብሔርን አመስግነሽ ታቂሽ? አመሰግናለሁ። ለምን ደው ታመሰግነው? አመሰግነው ማለት ነው። ከዚች ቤት ተኝቼ ተጠቃሚ እኔ ተጠቃሚ ነኝ። እሺ ከዚች ቤት ተኝቼ እዛ ላይ መታየት ነው እሺ? አጥቼ ስንቱ ሲያልቅ ግን እኔ ተርፌያለሁ። በምን አለቀ ሰው? እንደው የሚበላውም ሲያጣ ምንም ሲል እንደው በህ በመሙ ማለት ነው። አዎ እኔ ግን በባዶ ከሌን እየወሰርኩኝ እዚህ ስተርፍ ተመስገን ልጅ ጌታዬን አሁን አመሰግናለሁ። እዚህ ተጠቃሚ ነኝ አሁን። እሺ እሺ ገባኝ መከረተ። እሺ እና በዚያ እየወሰርኩኝ ግን እስካሁን መኖሬን አመሰግናለሁ ጌታዬ። ደሞ ዘወር ወይ ሰጠኝ የኔ ፈተና እኮ ተመስገን ልጅ። ምን ጊዜም በቃ ከሰዎች ጋር አሁን እያያቸው ነው መሳቅ መጫወት። ግን ሳቂታ ነሽ በጣም እያነቡስ ክስታ እያለቀሽም ትቀያለሽ። አዎ ለምንድን ነው ሳቂታነቱን ምን አመጣው? እስኪ ከየት ነው የመጣው ሳቂሽ? እንዲ ፍልቅልቅ ይሆንሽ ከፍላቂት ስለተወለድሽ አረጋ የተወለድሽ? እሺ ግን እንደዚህ ሐሳቤን አሁን ምስቀው እንደዚህ ሐሳቤን መረዳቱ ብሩ ሳይሆን ሐሳቤን እንዴት ነው ከምን ድረስ 9 አመት ሲሆነው የቀበሌው ሊቀመንበር እኮ ላይተኛ አቁም ኩሎ ሰር ለማይ ነው የሚለኝ። አዎ መለመኛ አረፍ ነው የሚለኝ። ሀዚ ተስፋ ላይ እንደዚህ ተስተካከለ ተሳለሽ? አይዞሽ ገና ደግሞ ኢትዮጵያና ኤርትራን ያስደስቱሻል። እሺ አንቺ በቃ ግራስኪ ገባሽ ድረስ ኢትዮጵያ እንደዚህ ነች እንዴ? ለካ
ኤርትራ እንደዚህ ይሄ ሁሉ ወገን አለኝ እንዴ እስክቲ ድረስ ነው አሁን ምትደነግጩ በስልኩ ማለት ነው ተመርካቾቻችን አሁን ያለነው ሰሜን ወሎ ፍላቂት የምትባል ትንሽ የቦታ ላይ ነው እዚ ከአልማዝ ጋር ተገናኝተናል አልማዝ ለ9 አመት ያህል በዚህች ቤት ብቻዋን እንዳለች ነው ያው ገብቷቸዋል ማለት ከንግግሩ አስገምት ብዙ ሳይበሉ ያደሩባቸው ቀናት አሉ ከልጇ ጋርና ከልጆቿ ጋር 3 ልጆች ነው ያሏት እና አሁን እንደተለመደው አልማዝ ዛሬ እግዚአብሔር አስቧታል ከዛሬ ጀምሮ እንባዋ ታብሷል ብዬንም ማምነው ምክንያቱም እናንተን ስለማቃጩ ማለት ነው እናንት ውድ እና ድንቅ የሰው ልጆች ኢትዮጵያውያንና ኤርትራውያን ለአልማዝ ከዚች ደቂቃ ጀምሮ ስልክ እየደወላችሁ ዝም ብላችሁ አለውሽ ጎበዝ በርቺ ጀግና በሏት የቻላችሁ ደግሞ ያቅማችሁ ሳንቲም እርዱ እጃችሁን ሰንዝሩ እኔ ያው ቡክ አስከፍቻታለሁ አሁን እዚህ ስር የምታዩት የኢትዮጵያ ንግድ ባንክ ቁጥር የባንክ ቡክ እንኳን እስከዛሬ የላትም ነበር አሁን እኛ ነን ያስከፈትናት በዚህ አካውንት ቀጥታ ገንዘቡን እንዲደርሳት አድርጉ የሰው ህይወት መቀየር ስራችሁ ነው እነሆ አደራ ሰጥቻችኋለሁ አልማዝን እንግዲህ በቃ ምንም ማድረግ አልችልም ስለምተማመንባችሁ አደራ ነው አልማዝን ምሰጣችሁ ህይወቷን ቀይሩት አመሰግናለሁ